በባህርዳር ከተማ በጎ አድራጎት ማህበር የጀመረው ስራ ነው። ስራው የተጀመረው በመተከል አካባቢ የተፈናቀሉ የአማራ ወንድሞች እህቶች ወገኖቻችንን ለመታደግና ካለባቸው የምግብ ተጠቃሚዎች የተጎዱ ስለሆነ ምግብ ለማቅረብ ችግራቸውን ለመቅረብ ታስቦ የሚደረግ የበጎ ተግባር ነው። በባህርዳር ከተማ 6 ቦታዎች ላይ የማሰባሰብ ስራ ይሰራል። አንዱ እዚህ የቆመንበት ፓትሪስ ሳይት ሲሆን፣ ሁለተኛው ባለእግዚአብሔር አካባቢ ለቀበሌ 14 አካባቢ የሚሆን ባለእግዚአብሔር ሲሆን፣ ሶስተኛው ስድስተኛ ፖሊስ ጣቢያ ለቀበሌ 16 ሰዎች የተዘጋጀ ሲሆን፣ ሌላኛው ቀበሌ 13 አካባቢ ላሉ ሰዎች የተዘጋጀ ሲሆን ካቶሊክ መስመር ላይ ሆፋ ሳይት ላይ እየተቀመጠ ነው። አራተኛው ለማዕከላዊ ባህር ዳር ፓድሬስ ሳይት ላይ እየተቀመጠ ሲሆን፣ አምስተኛው ደግሞ ቀበሌ 11 መሰረት ያደረገ ገበያው አካባቢ የተቀመጠ ሀብት የማሰባሰብ ስራ ድንኳኖች አሉ። መተከል አሁን በስፋት ያለው ችግር አማራን የሆነን እየመረጠ የመግደል የማሰደድ የማፈናቀል ስራዎች እየተሰሩ ናቸው። እነዚህ ተፈናቃዮች በአሁኑ ሰዓት በጓንጓ ወረዳ በተለይም መንታውሃ አካባቢ ከ2000 በላይ የሚሆኑ ተፈናቃዮች ተፈናቅለው ይገኛሉ። አካባቢ ህብረተሰብ ምግብ እያቀረበ ቢሆንም አሁን ህብረተሰቡ አቅሙ በላይ እንደሆነ እየተገለጸ ስለሆነ እኛም በአቅማችን ሀብት አሰባስበን ምግብ የምታዩትን ምግብ አሰባስበን ለእነሱ ለማድረስ ጥረት እያደረግን እንገኛለን። ለህብረተሰቡ በፌስቡክ ገጽም በስልክም እንዲሁም በመንታርቦ ከተማ ዙረን እየተነገርን ነው። ዛሬን የጀመርነው ከጅምራችን የተለያዩ አልባሳት፣ ምግቦች እና በገንዘብም እየሰጡ ያሉ ስለሆነ ከጅምሩ ጥሩ ነው ብለን እናስባለን። በዚህ 2 ቀን ውስጥ ከፍተኛ የሆነ ሀብት አሰባስበን ለወንድሞቻችን ለእህቶቻችን ከችግራቸው እንድፋ ብለን እናስባለን። እንግዲህ ፈጣሪ ያመጣውን ፈጣሪ እስኪመልሰው ድረስ ብለን ምንተው ነገር ስለሌለ ራሳችን ለወንድሞቻችን ጉልበት ሆነን ሀብት ሆነን እኔም የመተከል ሰው ነኝ፣ እኔም መተከል ነኝ። የመተከል ስደት ስደቴ ነው፣ የመተከል ራቤ ነው ብለን በጋራ ለመስራት ተነስተናል። ይህንን ደግሞ እናደርገዋለን። ወንድሞቻችን ካለባቸው ችግር ይቀርፍላቸው ብለን እናስባለን። ይህን የሚያስተባብረው የባህርዳር በጎ አድራጎት ማህበር ነው። በጎ አድራጎት ማህበሩ ከኮሮና ህመም በሽታ ከመጣ በኋላ የተቋቋመ ሲሆን በዛ ወቅቱ ከፍተኛ ስራ ሰርቷል። አሁንም ለወንድሞቻችን ለመድረስ እየሰራ የሚገኝ የባህርዳር በጎ አድራጎት ማህበር ነው።